ሰላም እንዴት ናችሁ? ውድ የዩቲዩብ ቻናሌ ተከታታዮች እንደተለመደው ዛሬ በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮ ተምኔል ላይ እንደተመለከታችሁት የሰራሁላችሁ 5 ወሳኝ የሆኑ ቴሌግራም ላይ መጠቀም ያለብንን ቦቶች ነው። ወደ ቪዲዮአችን ከመግባታችን በፊት ግን ለዚህ ቻናል አዲስ ተመልካች ለሆናችሁ ሰብስክራይብ በተናን እንድትጫኑ እየጠየቅን እንዲሁም ደግሞ ሁሉ ጊዜ የምለቅላችሁን የአፕ ቲፕስ ሆነ የፎቶ ኤዲቲንግ ቱቶሪያሎችን በቀላሉ ለመከታተል የኖቲፊኬሽን ቤሏን ኦል በማድረግ ቤተሰብ እንድንሆን ጠይቃለሁ። እሺ በመጀመሪያ ስልካችን ላይ ወደሚገኘው ወደ ቴሌግራም አፕ እንሄዳለን። እኔ የምጠቀመው ፕላስ ስለሆነ ወደ ፕላስ ገባለሁ። ወደ ፕላስ ከገባን በኋላ አሁን የማሳያችሁን አምስቱንም ቦቶች ሊንካቸውን ዲስክሪፕሽን ላይ አስቀምጣላችኋለሁ። ለዛ እኔ ሰርች ምናምን አላደርግም። ኦሬዲ ቦቶቹ ስላሉኝ ቀጥታ ወደ ቪዲዮ ነው የምሰራላችሁ። ቦቶቹ እንዴት እንደምትጠቀሙ ነው ማሳያችሁ። በመጀመሪያ ማሳያችሁ ቲቪ ሲሪየስ ቦት የሚለውን ቦት ነው። ምንድነው የኔትፍሊክስ ቦት ሲሆን ወደ ውስጥ ስንገባ ምንድነው የቲቪ ሲሪየስ የሆኑ ፊልሞችን የሚለቀል ነው። እንዲሁም ደግሞ ሙቪዎችን ከፈለግን ደግሞ ወደ ሌሎች ቻናሎች ሪዳይሬክት ያደርገናል። እስኪ ስታርት እንበለው። ስታርት ስንለው ምን ያመጣልናል? ሲሪየስ ይላል። እዚህ ጋር ሙቪ አዘርስ የሚል አለ፣ እንደገና ግሩፕ የሚል አለ። እዚህ ጋር እንኳን አድቨርታይዝ ነው፣ ፍሪ ኔትፍሊክስ አካውንት የሚል አለ። እና እኛ የምንፈልገው ምንድነው ሲሪየስ ተከታታይ ፊልሞችን ነው። የኔትፍሊክስ ሲሪየስ የሆኑ ፊልሞችን ነው የሚለቅልን። ሲሪየስ የሚለውን ስንነካ ከኤ እስከ ዜድ የሆኑ ሌተሮችን ያመጣልናል። የመጀመሪያው የፊልሞቹ የሲሪየሶቹ ፊልሞች የስማቸው መጀመሪያ በዛ ነው ኦርደር አድርጎ ያስቀመጠልን። እና ለምሳሌ እኔ በቲም የጀመሩ ፊልሞችን ብፈልግ በቲም የጀመሩ ፊልሞች ነው ዘ 100 ታይታንስ፣ ትሮላንተርስ፣ ትሪንኬት፣ ዘ ፋሚሊ ማን፣ ቲን ወልፍ ምናምን እያለ ያመጣልናል ማለት ነው፣ ይዘረዝርልናል። እና እኔ የምፈልገውን ፊልም ምንድነው ዘ ላስት ኪንግደም የሚለውን ፊልም ነው የምፈልጋለሁ። ዘ ላስት ኪንግደም የሚለውን ፊልም እዚህ ላይ ፈልጋላችሁ እንደዚህ ስክሮል እያደረጋችሁ ማለት ነው። እና በጣም ከዚህ ቦት ብዙ ጠቃሚ የሆኑ ነገሮችን እናገኛለን። ለምን ብንል ምንድነው እዛ ኔትፍሊክስ ላይ አካውንት ለመክፈት በወር ቢያንስ ወደ $15 ያስፈልጋል። ይሄ ግን በነፃ ነው እዚህ ጋር እየለቀቀልን ያለው። እና እዚህ ጋር ያው ዘ ላስት ኪንግደም የሚለውን አግኝቻለሁ። ዘ ላስት ኪንግደም የሚለውን ስነኩ ሲዝን 1፣ ሲዝን 2፣ ሲዝን 3፣ ሲዝን 4 ብሎ ያስመርጣቸዋል። ሲዝን 1 ስል የሲዝን 1ን ኤፒሶዶቹን ይዘረዝርልኛል። 8 ኤፒሶዶች አሉት፣ 8ቱን ይዘረዝርልኛል። ሲዝን 2 ስል የሲዝን 2ንም እንደዛው ይዘረዝርልኛል። 8 ኤፒሶዶች አሉት። ሲዝን 3ንም እንደዛው ይዘረዝርልኛል። ሲዝን 4ንም እንደዛው ይዘረዝርልኛል። እና ጎባክ ብለን ሌሎች ፊልሞችንም በዚህ መንገድ ማግኘት እንችላለን ማለት ነው። እና ምንድነው አሁን እሱን ሲሪየሱን ተተናው ደግሞ ሙቪ ብንፈልግ ልክ ሙቪ ስንል ቀደም እንዳልኳችሁ ወደ ሌላ ቻናል ሪዳይሬክት ያደርገናል። እና ይሄ የኛው ቻናል ደግሞ እዚህ ሪዳይሬክት የተደረግንበት ቻናል ደግሞ አዳዲስ የሆኑ ፊልሞችን የሚለቅ ቻናል ነው። አዳዲስ የሆኑ ተከታታይ ሳይሆን አዳዲስ ፊልሞችን ከሆሊውድም ይሁን ከቦሊውድ አዳዲስ ፊልሞችን ይለቅልናል። እዚህ ላይ ምን አለ? አሁን ለምሳሌ ጃንግል ክሩዝን በፊት ነው የተለቀቀው፣ ቆይቷል ከተለቀቀ። ጃንግል ክሩዝን ብንፈልግ ሰርች እናደርጋለን ጃንግል ክሩዝ ብለን ጃንግል ክሩዝ ያው ሰርች ስናደርግ ያገኘልናል። እቺን ጃንግል ክሩዝ ስንጫን ወደዚህ ሙቪስ ቦት ወደሚለው ይልከናል። የራሱ አብሮ የተገናኘ ቦት ነው። ልክ ስታርት ስንል የፊልሙን ሊንክ ነው የሚለክልን። የፊልሙን ሊንኮች በመነካበት ጊዜ ወደ ፒዲስክ ዌብሳይት ወስዶን ዳውንሎድ በፕሌይት አፕሊኬሽን ብቻ ዳውንሎድ እናደርጋለን። ያው እዚህ ጋር የቻናሉ ፕሮፋይል ራሱ እንደምታዩት ፕሌይት ነው የሚለው።
እና ወደ ቦታችን ስንመለስ ሌላም አሉት አዘርስ የሚል አለ። አዘርስ የሚለውን ስነካ አኒሜሽን ማግኘት እንችላለን፣ ድራማዎችን ማግኘት እንችላለን፣ ፊልም ሲሪስን ማግኘት እንችላለን። እንዲሁም ደግሞ ከ18 በላይ ሊከታተሉት የሚችሉ ፊልሞችንም እዚሁ ማግኘት እንችላለን ማለት ነው። ወደ ሁለተኛው ቡት ስንገባ ደግሞ ኦል ሴቨር ቡት ይባላል ስሙ። ኦል ሴቨር ቡት ከስሙ እንደምናየው ከዩቲዩብ ሊሆን ይችላል፣ ከቲክቶክ ሊሆን ይችላል፣ ከኢንስታግራም እንዲሁም ደግሞ ያው እንደምታየው እዚህ ጋር ሄሎ ዊዝ ሄልፕ ኦፍ ዚስ ቡት ዩ ካን ዳውንሎድ ፍሮም ኢንስታግራም፣ ዩቲዩብ፣ ቲክቶክ፣ ቪኬን፣ ፒንተረስት። ከነዚህ ከአምስቱ ሳይቶች ሊንኩን ስትልኩለት እሱ የዛን የሊንኩን ኮንተንት ይልክላችኋል ማለት ነው። ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ፋይል ሊሆን ይችላል፣ ብቻ የሊንኩን ኮንተንት ይልክላችኋል ማለት ነው። አሁን እዚህ ጋር ለምሳሌ እንደምታዩት ዩቲዩብ አሁን ካሊድ የዘፈነውን ያንግ ዳምብ የሚለውን ዘፈን ከዩቲዩብ ላይ እጂ እቺኛው ሊንክ ነው ያደረኩት። ኮፒ አድርጋችሁ እቺ እዚህ ጋር ፔስት ስትልኩለት እንግዲህ ዩቲዩብ እዛው ወደዛው ነው ሴቭ የሚያደርገው፣ ወደዛው ከዩቲዩብ አፕሊኬሽን መውጣት አይችልም። ወይ ደግሞ በቪድሜት ሄዳችሁ ነው የምታወሩት። በቴሌግራም ግን በቀላሉ ለማውረድ ያው እዚህ ጋር የምትፈልጉትን ኳሊቲውን ሁሉ ያስመርጣችኋል። በኤምፒ3 ይሻላል፣ ኤምፒ4 ይሻላል፣ እንደገና ኤምፒ4 240 ፒክሰል፣ 360 ፒክሰል፣ 480 ፒክሰል፣ 720 ፒክሰል እና 1080 ፒክሰል እነሱን ያስመርጣችኋል ማለት ነውና የፈለጋችሁትን ፒክሰል እዚህ ጋር መርጣችሁ አሁን ለምሳሌ 360 ፒክሰል ስሩ ያው ዘፈኑን ነው 155 ኪሎ ባይት ዘፈኑን ይልክላችኋል ማለት ነው። ዘፈኑን አውርዳችሁ ማዳመጥ ትችላላችሁ ማለት ነው። እና በቃ ይሄ ቡት እንደዚህ ከዩቲዩብ ብቻ ሳይሆን ከኢንስታግራም ይሄ ፎቶ ከኢንስታግራም ነው። ኮፒውን ሊንኩን ብቻ ኮፒ አድርጋችሁ መላክ ነው ከናንተ የሚጠበቀው። ሊንኩን ኮፒ አድርጋችሁ በምልኩበት ጊዜ እሱ ፎቶውን ከስር ይልክላችኋል ማለት ነው። ዳውንሎድ አድርጎ ፎቶ ይልክላችኋል። እንደገና ከቲክቶክ ደግሞ ከፈለግን አሁን እዚህ ጋር እቺ የቲክቶክ ነች፣ የቲክቶክ ሊንክ ነች። የቲክቶክ ሊንክ ከዛ ኮፒ ሊንክ ትሉና ቲክቶክ ላይ መታችሁ እዚህ ብቻ ፔስት ማድረግ ነው። ያን ቪዲዮ ማውረድ ከፈለጋችሁ እዛ ቲክቶክ ላይ እንዲካላችሁ ወይ ደግሞ ቴሌግራም ላይ እንዲቀመጥ ራሱ ከፈለጋችሁ ኮፒ ሊንክ ብላችሁ ስልኩለት ፕሊስ ሴቭ ብሎ ቪዲዮውን ይልክላችኋል ማለት ነው። እዚህ ጋር 14 ሜጋባይት ቪዲዮውን ይልክላችኋል ማለት ነው። ወደ ሌላኛው ቦት ስንገባ ደግሞ ጂሜል ቦት ይባላል። ጂሜል ቦት ጂሜልን በቴሌግራም እንድንጠቀም ነው የሚያገለግለን። ያው ከጂሜል አፕሊኬሽን ውጪ ቴሌግራም ላይ ጂሜላችንን መቆጣጠር እንችላለን ማለት ነው። ስታርት እንለዋለን፣ አውቶራይዝ እንለዋለን። አውቶራይዝ ካልነው በኋላ ወደ ጂሜል ይሄዳል። ወደ ጂሜል ከሄደ በኋላ የትኛውን አካውንት ነው አውቶራይዝ ማድረግ የምትፈልጉ ብሎ ያስመርጣችኋል። ያንን አካውንት ከመረጥን በኋላ ይኸው እንደዚህ 3 አካውንት ያስመርጠኛል። የኛውን አካውንት ከፈለኩኝ ሎድ ያደርግና ይሄንን ዮናታን ቴክ ቲፕስ 19@gmail.com የሚለውን የጂሜሉን አካውንት ቴሌግራም ላይ እንድቆጣጠረው ኮንትሮል እንዳደረገው ይልክልኛል ማለት ነው። አለው ብለዋለሁ። አሁን ወደ ቴሌግራም ሪዳይሬክት ያደርጋል። ኦፕን ኒውስ ፕላስ ሪዳይሬክት ካደረገኝ በኋላ ሎድ ያደርግና ስታርት ስትሉት ምን ይላል? ግሬት ናው ዩ ካን ሪሲቭ ኢሜልስ ኤንድ ሪፕላይ ዘም ዊዛውት ኤቨር ሊቪንግ ቴሌግራም። ያው በቴሌግራም አሁን እንትኖችን መቀበል ትችላላችሁ ማለት ነው። አሁን አክሽን ብለው አክሽኖችን በዚህ አካውንት የተደረጉ አክሽኖችን ለማየት ብፈልግ ያው እዚህ ጋር አዲስ ጂሜል አሁን እዚህ ጋር በጂሜል ነው የተላከልኝ። ይሄ እዚህ ጋር በጂሜል ተልኮልኛል። ግን እዚህ ጋር ምንድነው በቴሌግራም ጂሜል ፉል ቴሌግራም was granted access to your Google account። አሁን እዚህ ጋር አዲስ የሆኑ ኢሜሎችን ልክ ስከፍቱ እዚህ ቦት ላይ ልክ ሲላክላችሁ ወደዚህ ቦትም ይላክላችኋል ማለት ነው። ፎርዋርድ ለማድረግ ከፈለጋችሁ ፎርዋርድ የምትለዋን ትነካላችሁ። ለማን እንደምትልኩ እዚህ ጋር ስመርጣችኋል። ማርኮ ራስ ሪድ ለማድረግ ከፈለጋችሁ እቺን የአይን ምልክቷን ትነካላችሁ። ሁሉም ሪድ ይሆናል። ሪድ ማድረግ ከፈለጋችሁ መልሳችሁ ትነኩታላችሁ ማለት ነው። ወደ አራተኛው ቦት ስንገባ ደግሞ ዩቲዩብ ቱ ኤምፒ3 ኮንቨርተር ይላል። ዩቲዩብ ላይ ያሉ ቪዲዮዎችን ሊንክ ኮፒ በማድረግ ወደዚህ ቦት ስንልክለት ወደ ኤምፒ3 ኮንቨርት አድርጎ በሚውዚክ መልክ ይልክልናል ማለት ነው። ስታርት እንለዋለን። አሁን ሴንድ ሚ ሊንክ ቱ ዩር ቪዲዮ ይላል። አሁን እዚህ ጋር ለምሳሌ
የዚህን ሚውዚክ አውዲዮ ለማውረድ ከፈለኩኝ ዩቲዩብ ላይ የነን ኮፒ አድርጌ ነው ያመጣሁት። ይሄ ሊንክ ዩቲዩብ ላይ ነው ኮፒ አድርጌ ያመጣሁት። ሼር ብላችሁ ኮፒ ሊንክ ማለት ነው የሚጠበቅባችሁ ዩቲዩብ ላይ ማለት ነው። ስለዚህ እዚህ ጋር ፔስት ስታረጉ ሲል እሱ ሊንክ ፔስት አድርጋችሁ ስልኩለት ከ8 ሰከንድ በኋላ ይልክላችኋል ብሎ ያመጣል ሜሴጅ። ከዛ ከ8 ሰከንድ በኋላ ያው ሚውዚኩ ይልክላችኋል ማለት ነው። 2.4 ሜጋባይት ነው። አውርዳችሁ መጠቀም ትችላላችሁ ማለት ነው። ወደ አምስተኛው ቦት ስንገባ ደግሞ ቲክቶክ ሶንግስ ቦት ነው የሚለው። ይህ ቦት ደግሞ ቲክቶክ ላይ የተሰሩባቸውን ሶንጎች የቲክቶኩን ሊንክ ኮፒ አድርገን እዚህ ጋር በመልከበት ጊዜ ቪዲዮን ሳይሆን የተሰራበትን ሚውዚክ ነው የሚልክልን። ወይ ደግሞ በድምጽ ከተሰራ ድምጹን ከፈለገን ድምጹን ይልክልናል ማለት ነው። አሁን ወደ ውስጥ ገብተን ስታርት ስንለው this book can download original music from TikTok just send me link ይላል እና የቪዲዮ ሊንክ እዚህ ጋር ቀደም እዚህ ኦል ሴቨር ቦት ላይ ላኩት አለ። ይሄ ሊንክ ኮፒ አድርገን ብንልክለት ምን ያደርጋል? ፕሊስ ዌይትና ያው አውዲዮን ይልክልናል ማለት ነው። አውዲዮን እዚህ ጋር 2 ሜጋባይት ነው። ቪዲዮ የተሰራበትን አውዲዮ አውርደን መጠቀም እንችላለን ማለት ነው። ቪዲዮ እንደተመቻችሁ ሙሉ በሙሉ እርግጠኛ ነኝ። ላይክ እና ሰብስክራይብ ማድረግ አትርሱ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ።